እኛ ከማንም ጋር ጦርነት አንፈልግም አንፈቅድም ከተጋረጡብን ግን ቴድሮስ ይሙት ለማንም ቢሆን ጀርባችንን አንሰጥ እኛ ከአውሮፓ በጥብቅ የምንፈልገው ጉዳይ ቢኖር ዘመናዊ የድገት ሚስጥራቸውን አስጠንቅረን መካን ነው ዓለም ሲነቃ አንቀላፍተንን ላንቀር በተረፈ የሰው አንፈልግም የራሳችንንም አናስወስድም ደፍሮ የወጋንን ግን ቴዎድሮስ ይሙት ሳንሰባብረው አንመለስም የታደለ የሰለጠነ ሰይጣን ሰው ሲረግስበት ጊዜ ከእንግዲህ ወዲያ በጨው ያልተጣፈጠ ነፍስ በስተቀር በቃኝ አልገዛም ብሎ አዋጅ ያስነገራሉ የታደለ የአውሮፓ ሀያላን በርሊን የአፍሪካን ካርታ ቦጫጭቀው ተካፍሎ ዳግም እንደ ጨርቅ መልሰው ተብትበው ሰፍተው የታሪክ ቡትቶ አልብሰው እናንተው ይሉናል የማትስማሙ ስንኩሎች የእርስ በርስ አንድነት ጠሮች ያልታደሉ ጨለማ በርቶላችኋል ብርሃን ጨልሞላችኋል ደስ ይበላችሁ ይላሉ ያልታደሉ ወገኖቼ ምን ዘመን ነው እኮ ምን ዘመን ነው እውነተኛነት እንደ ሐሰት ሐሰተኛነት እንደ እውነት የተገለባበጠበት ጮሌ የተከበረበት ሌባ የተጀገነበት ቀላል የተሞገሰበት ጨዋሰ የቀለለበት ፍትህ የተጨለመበት ደንቆሮ ብቻ የሚያውቅበት ሊቅ የሚደነቁርበት ምን ዘመን ነው ዘመዶቼ ባላንጦች ጋር መደራደር መቼ ዋዛ ቅስም ያከስማል ቀኖናቸው ሳይበስል እንደ ጠነዛ ዳዋ እንደ ለከፈው ዋንዛ አጥንት ያረግባል ዚቃቸው ብቻ ለስልጣኔ ተክል የአንድ አገር ህዝብ በአንድነቱ የማይከፍለው ዋጋ የለም አገር ነውና የታሪክ ደም በስልጣኔ የሚታደም ስልጣኔ እኮ ጽንስ ነው የወላድ እኮ ጭንቅ ነው የትውልድ አእምሮ በስልት አገር በህብር የሚያመጣው መቼ ዋዛ የኛ ጉዞ ቅድመ ታሪክ ይዞታችን አገር ዳግም ሳይቀረፍ ምድራችን ሳይቸረቸፍ ኢትዮጵያዊነታችንን ክብራችንን ሳንገፈፍ ለአዲስ ትውልድ አስረክበን እንደምን በክብር እንለፍ እኛስ ለኛ እንዴት እንትረፍ ምንስ ስልጣኔ እናስቀር ከባላንጣ ጋር በብስለት እንዴትስ እንደራደር ዲፕሎማሲ የሚሉትን ምኒልክ ትልሙን አልፈራም ግን አልፈራም በሚልልክ አርነቴን አላስገፋም መቼ ዋዛ ዛሬ እኛ ፈተናችን ከምንችለው በላይ መቻል እንድንችል መገደዳችን እዚህ ነው በግርድፍ ሳይሆን ማጤን ያለብን በበሳል ይሄ ፕሮፓጋንዳቸው በተሳካ የተውሳካ ነፍስ መመረዝ በመቻል እንኳንስ የዋሁን ቀልብ ብረት በሚፈጭ ምላሱ የጽኑን መንፈስ መንከሱ ተዋክተንበት በማናውቅ አዲስ የአእምሮ ጦር ሜዳ ውስጣችንን በሚያደማን የህሊናን ተቋም ፍዳ እስኪያዛባ የሚያፋልሰን አምኖ መታመንን እዳ ቀሳፊ አፍ ብልጠት ናዳ ለመጋተር ለመቋቋም ታቅበን በመንፈስ ብርታት የጠና ትውልድ ማፍራት ነው የኛ ፈተና ጉዱ ከምንችለው በላይ መቻል እንድንችል መገደዱ ሆኖም ይኸው ችለነዋል በዚህ ባስደናቂ ትውልድ ጽናት ተቋቁመነዋል ጠላት የሚገፋን አንሶ እንዴት እኛው በእኛ መስነፍ እኛው በእኛ እንሸነፍ እንዴት ወጣን ማለት በውጤት ነው ሰርቶ ተሽሎ መገኘት በተግባር ነው መብለጥ ማለት በእውቀት አይደለም ማፍ በመካፈት ጠላቶቻችን ያውቁናል እንደ ፊደል ያጠኑናል በብሌናቸው ሰንበሌጥ እንደ ሳር ይጠቁሙናል ሃሁ ብለው ይምጉናል ገጽታችን ላይ እንደ እርኩም ገጠው ይፈለፍሉናል ክርችም ብለው ያዩናል እንደ ምንባብ ያነቡናል ፊት ለፊታችን አጉርጠው አትኩረው ያስተውሉናል ህሊናችንን ሲቀርፉን አንጎላችንን ሲገልጡን ሞራችንን ሲተርቡን ራሳችንን ከኛ በላይ ከፍተው ተንትነው እስኪያውቁን ምንነታችንን ጠልቆ ማንነታችንን ቆጥሮ ገበናችንን በጥርቆ አቅማችንን መጥነው እኛኑ በእኛው አናዘው ራሳችንን ከኛው ወስደው ገምግመው ተርትረው ሰፍተው እንደ ፊደል ያነቡናል አለባቸው መህላ ቃል ቅድመ ታሪክ ገጻችንን ህላዊያችንን የማድከም ታሪካችንን የማክሰም ብዙ ሺ ዘመን ነጻነት ወራሽ የመሆንን መቅድም ስልጣኔያችንን ማውደም ለዓለም ጥቁር ህዝቦች ተስፋ ያቆምነውን ሻማ ማጥለም ቅስማችንን ለማጨለም የማይወጥኑት ግፍ የለም
ልካዘል ውርርድ ነው ከአባቶች ታሪክ ይወልቃል። የማይታረቅ ትንቅንቅ በክቡር እንጂ በውርደት ኃይል አንገታችንን ማቀርቀር እንደማይሆነን ያውቁታል። የአውሮጳ ኃያላን ማለት ግብሩ ቅኝ ቅዠት አክራሪ፣ ሩቅ ትርጉሙ ጦር አጫሪ፣ አጭር ትርጉሙ ወራሪ፣ ድምር ትርጉሙ መሰሪ። እሱ እኛን አወቅኩ እንደሚል እኛም እሱን እንዳወቅ ነው ማንን ገረው። መራርጦ የሚልኩብን ደናቁርቱን መልምለው ነው። እስተሳሰቡ የቸከ እኔ ብቻ ነኝ የማውቀው በል ተብሎ የተላከ አርቅ ያስተዋልኩ እያለ ቁልቁል ተሸክፎልሁን በዳተኛ እይታጠረን ሲያጥነን የጥላቻ መርዙን ለጋራ ሰላም ነው ብሎ ሲቦጫጭቅ የጅብ ምሱን እንደ ሪያ ማስጎስበቱን ማንን ገረው። ዛሬ እኛ እስከፊ ተግባር እውቀት ጉልበትና እውነት የእኔ ብቻ ነው ከሚል ጋር ራሳችንን አድርገን ለአገር ጤና እንድንወያይ ዘመን ጥሎብናል። ለዋይ ጠላት በገዛ ፋብሪካው የፈበረከውን ጥይት በሰው ብድር ገንዘብ ገዝቶ መቋቋም የእሱን ግፊት ለወቅት እንጂ ለዘላቂ አይሆንምና አስተማማኝ ኢትዮጵያ አንቺ ሁኚኝ እማኝ። ይህ ነውና ያለሽ ምርጫ በንጋት እንዳትጨልሚ እንዳትበይ በቅርጫ ከአቅማችን በላይ ማወቅን ከእይታችን ሩቅ ማየትን ስልታቸውን መታደግን የዘመን እድገት ሳይረሳን አእምሯችንን ማስገርን በግድ የሚጠይቅብን በተኛንበት ሳንቀር ዘመናችን ሳያልፍብን ስልጣኔያቸውን መካን ዛሬ ነው የሚጠየቅብን። ስልጣኔስ እኮ ጽንስ ነው፣ የወላድ እኮ ጭንቅ ነው። የትውልድ አእምሮ በስልት ሀገር በህብር የሚያመጣው አገር ነው። የታሪክ ደሙ ስልጣኔ ነው አቅሙ። ምኒልክ ምስጢር የለኝም፣ የአንድ እናት ወገን ለወገን የእኛ መድኃኒት እኛ ነን። ኢትዮጵያ ማለት ሰላም ናት፣ ለጦርነት አንቸኩልም። ገፍቶ የመጣ ጠላትን ግን ቴዎድሮስ ይሙት አልምርም፣ ለዓለም መቀጣጫ ስትሆን ሳልሰብረው አልመለስም።